በድሬዶ አስተዳደር 38 ገጠር ቀበሌዎች ሲኖሩ በገንደር ገጠር ቀበሌ በአብዱ ዩሱፍ ማሳ ላይ ተገኝተናል አብዱ ዩሱፍ በተለያዩ አረፍ ሀገራት በስደት ዓመታትን ቢቆይም ጠብ ያለለት ነገር ባለመኖሩ ሀገሬ ገብቼ በዘመናዊ መንገድ አትክልትና ፍራፍሬን በአመርትስ በሚል ሀሳብ ወደ ሀገር ቤት ተመለሰ ምንም የለም ደረቅ ላይ ነው ያው ሲጀመር እዚህ ሄደው ደግሞ ከኒያ ነበርኩ ሁለት አመት እዛ ነበርኩትና ከዛ በኋላ እዚህ መጥቶ ጀመርኩኝ እዚ የሀገራችንን ቢሰራ ይገኛል ብዬ ከዚህ ላይ ጀመርኩትና ከዛ ጉርጋድ ቆፈርኩት እየቆፈርኩ እየቆፈርኩ ውሃ አገኙት ከዛ በኋላ ማረሰት ጀመርኩት በአሁን ጊዜም ቃሪያ ቲማቲም ሽንኩርት በማምረት ወደ መሀል ከተማ በመውሰድ ይሸጣል ይሄ ቃሪያና ቦቆሎ ቲማንቲም ሽንኩርት ምርቱ ገበያ ደሞ አንድ ጊዜ ወደ ላይ ነው አንድ ጊዜ ወደ ታች ነው ያው እንደ ጊዜ እየለመድኩ ነው ለምን አንዱ አሁን ሳጤን ነው የሚሸጡት ቲማንቴም አንዱ ወይም ስድስት መቶ ወይም አራት መቶ አንድ ጊዜ እዚህ አካባቢ ይደርሳል ወደ ቀፊራ ነው የሚወስዱት ቲማንቴሙ ከዛ ነው የሚሸጡት ወደ ቀፊራ ነጋዶቹ ደግሞ ከነ ገበሬ ላይ ገዝቶ ተቀምጦ ነው እነሱ በኪሎ ነው የሚሸጡት የኔ ወይም ሳጤን አንድ ሺህ ቢደርስ ጊዜ አለ በድሬዶ አስተዳደር አትክልትና ፍራፍሬ 4400 ሄክታር በመስኖ እየለማ ሲሆን ይህም ወደ ገበያ ወጥቶ ለህብረተሰቡ እየደረሰ ይገኛል በ የሚሆኑ ሄክታሮች በአትክልትና ፍራፍሬ ልማት ላይ በመስኖ እየለሙ ነው ያሉት አሁን የአርሶ አደሮቻችንም በፊት ከነበረው የመስኖ አጠቃቀም ላይ የተሻለ ደረጃ ላይ ይገኛሉ ማለት ይቻላል በፊት በባህላዊ መንገድ ነበር አሁን ዘመናዊ አሰራሮችን በተለይ ባለፈው አመት ከፌር ፕላኔቶች ጋር ባደረግ ነው ቲማቲም አሰራር የሽንኩርት አሰራሮች የቃሪያ ምርጽ ዘሮች አሰራር ጋር እኛ ልስወደር በብዛት ልምድ ማለት ነው ስለዚህ አስፈላጊውን ግብአት በዚህ ጋር በተለይ ሶስቱ ዋና ዋና የምንለው እኛ ሽንኩርት ቃሪያ ና ቲማቲም ላይ ትኩረት ሰተን እየስራ ነው የምንገኘው አስተዳደሩ ለአርሶ አደሩ የሚያስፈልጉ ማዳበሪያና ምርጥ ዘር ድጋፍ የተደረገለት ሲሆን ወጣቱ በቀጣይም የወተት ምርትን ለገበያ ለማቅረብ ሀሳብ አለው ቃሪያ ግብያትና ደግሞ ግብያት ያው ትማንትም እነሱ ነው የምታመጡት መዳበሪያ እነሱ ነው የምታመጡት መድኒት እነሱ ነው የሚታመጡት እኔ የጀምርኩን ቀን ጀምሬ እስካሁን ድረስ አብሮ እየሰራ ነው እነሱ ከነሱ ጋራ ነው እንጂ ብቻ ያላሰራ ላሞቹ የሚበላ ደግሞ እዚህ መተከል ዚህ አካባቢ ተክለው እንደሚሸጥ ላሞቹ ወተት እንደሚሸጥ ይፈልጋሉ አስተዳደሩ ላይ ያለው የመስኖ ልማት ከተጠናከረ በአንድ ሄክታር 800 ኩንታል ማምረት እንደሚቻል ታይቷል አርሶ አደሩ ጎበዝ ከሆነም አከባቢው በአመት ሶስቴ እንዲያመርት ያግዛልም ተብሏል በ ወር ኢትማቲም ቶሎ ምርት ሰጥቶ ለገበያ ይደርሳል ማለት ነው ስለዚህ ቢያንስ በመስኖ ሶስት ጊዜ ቢያንስ ሶስት ጊዜ መምረት የሚቻልበት ደረጃ ላይ የደርስንበት ሁኔታ ነው ያለው ስለዚህ በትንሽ ፍሎት ብዙ ምርት ማግኘት በአንድ ሄክታር አሁን የተማርት ምርት ብናይ በአንድ ሄክታር እስከ ስምመቶ ኩንታል ይሰበሰባል ስለዚህ በአጠቃላይ አሁን ካለን የመስኖ መሬት ወደ አንድ ነጥብ ሶስት ሚሊዮን ኩንታል በአመት ምርት ይገኛል የሚል በዛ ደረጃ እየተንቀሳቀስ ነው ማለት ነው ምርጥ ዘር ከሁለገብ አርሶ አደሮች ተቋም ጋር በመሆን ለአርሶ አደሩ እንዲደርስ እየተደረገም ይገኛል ለገብ የአርሶአደሮች አደሮች ዩኒየን ጋር በመሆን ከውጭ የሚመጡ ዘሮች አሉ እዚህ ሀገር ውስጥ የሚመረቱ ዘሮችም አሉ ከአርማ ዩኒቨርሲቲ የምናገኛቸው ዘሮች አሉ እነኛን ዘሮች አርሶ አደሩ እጅ እንዲደርሱ በተወሰነ በአነስተኛ ክፍያ በቅድመ ክፍያ ግባቱን የሚያቅረብ ስራ ከዩኒዮኖች ጋር በመተባበር የምናመጣቸው አሉ ድጋፍ ደግሞ በራሳችንም ለምሳሌ በአንበጣ ከወሰድን በፌዴራል ድጋፍም ያገኘነው ዘር ባለፈው አንበጣ የበላባቸውን መልሰን ለመተካት ዘር ሰተናቸው ጥሩ ደረጃ ላይ ይገኛል ማለት ነው በአስተዳደሩ የገበያ ተሰሰር ችግር ባይኖርም ከደላላ ጋር ተያይዞ የሚነሱ ችግሮች ስላሉ ለማስተካከል እየተሰራም ነው